إن ولد ما نو إن يعلم عدن لبصوت يمت أو سجع علام من أشوني ما أدري سويش لجو مالت لبصوت يمت أو سجع مال عجب جو سلالي جوكين سلالي جوكين أملاك هوي زوفان إسكازر عالم درسين وران سلام عالم يا وراوي سلالي جو لجو مالت لجنو انجاكن عمجاكمو سماين نامدرين يفتارا أملاك نسوغن والدسيلو يا عابي عابي متابت سغا عبوستو هنو يمتابت سغا نو هم بلونو ميعموت نين نسوغو كيما كاس بلغان لزيكا سو ودبران عمسن هيد أملاك يتبالا يالو بلجو وست يالو عدل تمال كدو በልጁ ውስጥ ስላለው ግን አምላኩ ይዙሃን እስከዘላለም ነው አለ አስተውሉ ስለ ልጁ ነው የሚለው ሶ አምላክ እየተባለ ያለው በልጁ ውስጥ ያለው ሳይሆን ልጁ ነው ልጁ ራሱ ነው አምላክ እየተባለ ያለው እንጂ በልጁ ውስጥ ያለው ነው ብለው የሚነገር የለም እነሱ ዶክትሪን ላይ ማለት ወልድ አበ ውስጥ ሆኖ አብ የተገለጠበት አብ የመጣበት ስጋ ነው የሚሉት አበ ውስጥ ሆኖ ተገለጠበት መጣበት የሚሉት ይሄ የእግዚአብሔር ልጅ ማን ነው ብለን ስናይ መጽሐፍ ቅዱስ የእግዚአብሔር ልጅ የሚለው እግዚአብሔር ከዓለም ጋር የታረቀበት ስጋና ደሙ የእግዚአብሔር ስጋ ሰውነት ይሁን አጠቃላይ እግዚአብሔር የማስታረቅን ስራ የሰራበት የስጋው ሰውነት እንደሆነ ነው የምንረዳው ሶ አምላክ ይሄ ስጋው ወልድ ስጋው ነው ብለን እናምናለን እዛ ስጋው ውስጥ ያለው አብ ነው አምላክ ይላሉ ኦኬ ዕብራውያን ጋር ግን ስንመጣ አምላክ እየተባለ ያለው በወልድ ውስጥ ያለው አይደለም በልጁ ውስጥ ያለው አይደለም ልጁ ነው አምላክ እየተባለ ያለው አምላክ እየተባለ ያለው ልጁ አንደኛ ነው ጥሬ ነው ሁለተኛ ደግሞ በመጽሐፍ ቅዱስ ውስጥ አንድ አምላክ ያለው ነገር አምላክ በውስጡ ስላለ ብቻ አምላክ ይባላል የሚል ዶክትሪን ነው መጽሐፍ ቅዱስ ውስጥ አንድ አምላክ ያለው ነገር አምላክ በውስጡ ስላለ ብቻ እሱ ራሱ እኮ አምላክ አይደለም ነገር ግን አምላክ በውስጡ ስላለ አምላክ ባይሆንም እንኳን አምላክ ይባላል የሚል ዶክትሪን ክርስትና ውስጥ የለም እንዲያ ትምህርት የለም እያችሁ so ይሄኛውን ፖይንት ሩፍ መልስ መልስ አለባችሁ ሁለተኛ ጥያቄ ሶስተኛ ጥያቄ ወልድ ልጁ አምላክ ብቻ መባሉ አይደለም ፈጣሪም እየተባለ ነው የሚገርምና በሚያ ስለነቀ ሁኔታ ፈጣሪም እየተባለ ነው ይላል ቁጥር 12 ደግሞ ይላል ይላል ስለማን ስለ ልጁ ዘቁጥር 8 ላይ ስላለው ልጁ ቁጥር 10 ላይ ማለት ነው ጌታ ሆይ ይላል እዛ ጋር ባይዜ ሲጀምረው አማኒ ራሱ እንደነሳው ሲጀምር ጌታ ሆይ ወሎ ሚጀምረው እዛ ጋር ጌታ የሚለው ቃል በግሪክ ሆኖ እንጂ ያህዌ ነው አሙዙ ጊዜ በአንድ ሲዳን ውስጥ ያህዌ የሚለው ቃል ግሪክ በግሪኩ ጌታ የሚለው ቃል እየተተካው ስማ እስራኤል አምላካችን እግዚአብሔር አንድ እግዚአብሔር ነው ወይንም ያህዌ ኢሃድ ነው የሚለው ያህዋ ኢሃድ ሶ ኦኬ ብራይስቱ መከታ አስፈልጋዩን ስላገኘው ተመጣጥ ሶ ያህዌ ነው ያህዌ የሚለው ቃል ጌታ ሆይ በማለት ነው የተተከው ሶ እዚህ ዕብራውያን አንድ አሰል ላይ ጌታ ሆይ ሲል ያህዌ ሆይ ያለ ያህዌ ሆይ መዝሙር 2 ላይ ማለት ነው ተመልከው እዚህ ጋር መዝሙር 2 ነው እየተከሰ ያለው መዝሙር 2 ላይ ለአብ የተባለው ነገር ለወልድ ያለው ነው ያህዌ ምክንያቱም ወልድም ያህዌ ነው ከአብ ጋር በአንድነት በአንድ አምላክነት በአንድ ባህሪነት አንድ ባህሪ ኖሮት ያህዌ ነው የተለየ ሌላ የተነጠለ ሌላ ሆይ ያህዌ ሳይሆን ከአብ ጋር በአንድነት ነው ያህዌ ሆኖ ስለዚህ ነው ጌታ ሆይ ብሎ የሚጀምረው ያህዌ ሆይ አያችሁ በግሪክ ስለሆነ ነው እንጂ ምን አለ ሰማያትን አንተ ዘርግተሃል ምድርም የእጆችህ ሥራ ናቸው ምድር አንተ ዘርግተሃል ሰማያትም የእጆችህ ሥራ ናቸው አያችሁ ሰው ልጁ አምላክ መባሉ ብቻ ሳይሆን ፈጣሪም ተብሏል አብ የመጣበት ስጋ ከሆነ እንዴት ፈጣሪ ሊባል ቻለ ልጁ አስተውሉ ልጁ ውስጥ ያለው አይደለም ይሄን እየተባለለት ያለው ራሱ ልጁ ነው ልጁ ውስጥ ሳይ ይላል ጌታ ሆይ ሰማይ መሰረት ኃይልም ስለ ልጁ ነው የሚለው ስለ ልጁ ማዛን ነገር እዚህ ጋር ደግሞ ልንገራችሁ አንተ ከጥንት ጀምሮ ምድር መሰረታል ሰማይም የሰማያትም የእጆች ስራ ናቸው ብሎለታል አይደለ እንዴት እንደዛ ሊባል ቻለ ወልድ እንዴት ሰማያትን የመሰረተው ምድርን ከጥንት ጀምሮ የመሰረተው ሰማያትም የእጆቹ ስራ የሆኑለት ጌታ ወይም ያህዌ ሊሆን ቻለ ስንል አብ ዓለማትን የፈጠረበት ልጁ በመሆኑ ነው በጣም የሚገርመኝ ነገር ነው አስተውሉ ዕብራውያን 1:2 ላይ ምንድነው የሚለው እግዚአብሔር በተለያዩ ጉድናዎች በተለያዩ መንገዶች ተናግሮ ካለ በኋላ በዚህ ዘመን መጨረሻ ዓለማትን በፈጠረበት ሁሉ ወራሽ ባረገው ደግሞ ዓለማትን በፈጠረበት በልጁ አለ ተመልከቱ አብ ዓለማትን የፈጠረው በልጁ ነው
سو قطر ولا ترى أنا ما تبرجوا نتفطر وتناقون وإذا قطر أسرنا الناس لو ترى نجوا جيتها هوي سلنا نجوا سيناجر مدرن كاتن جمرو مصر تعرف سماه تمي بلوش سرنا جيتها يالو والد نيت سماه تن سماه تمي بلوش سرنا يقول لا جيتها كاتن تم مدرن مصر تاو جيتها ليهون شالا ده ليهون شالا ولد سيبات أبا أنا ما تنفطر بس نجوا بمهونو إيش رأي أبا أنا ما تنفطر بس نجوا بمهونو سماه تن أنت مصر تعال ما تمرن كاتن جمرو أنت مصر تعال سماه تمي بلوش سرنا تقول يبان شالا same context بزاور So, if you are directly to Jesus, you are directly to Jesus. You are directly to Jesus. Divine agent. You are divine intermediary. You are divine intermediary. You are agent. You are the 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 agent. You are برسوس وانا سرعتني أنا بركو عالم سما فطر وفيد وانا سكالة عين سايزر قافيت أنا بركو كهنا بوهنا إنه بزاك ونتك برسوس وانا سرعتني وارد زمين سرعتني جنبي كياش مسرج سري مالتنا زغ سرعتني ميلو قال زمهالي مهالي سبات لي بعلموا أنترني عند سرعش نشيل بعلموا أنترني مي سرع مالتنا سري سكيل وركره يمفطر شو تالي يمسرج شو تالي مالتنا قالوا عندنا عند سرّاو أنت النشيلان عند سرّاو نهاس نشيلان. okay so سارين نثن فتارين نثن جنبين نثن من أول كتكانو. تباب يتوهل دو تباب. the begotten wisdom جن مثال اسمه ترى ميلان بس وزن وان نفتارين بركو. عالم سايف فتار أني كسر يتوهل دو سلام ميل وان نسرات نيان بركو. لا من دن عالم ما تني فتار بس نروس لهنا ماله. كلا زانو بعد يوم زف مثال اسمه سمنت عاول ترى كما جمّروا جمّروا ما جمّروا على رغينيان كاتن جمّروا يمن جرو ما جمّروا على رغينيان so زفتة ثاندان دلي اكزابر سماين نابر بما جمّروا اكزابر سماين نابر الفتة رسيل يا ما جمّروا على جونو بايزي يا ما جمّروا على جونو وني نو زو وليلا رسم قواصل ما اسوال لغنجي يتن تاي ودانم دزابرون برمير ردوت يتن تاي ودانم راسو زفتة ثانداننا مسالي سمنتن اندرين برميان بواتو بايزي بزي أقدر أميلن لنجراشو. ولا تنيا بيتمقدس كما فرسو في تنا برو تايهورة زفتة عندنا نام الصالح سمنتن عندنا برميان بود. تعال كبرو سنا برو مالس سلوهم. okay. لما نجرو مجمل هذا الرجنيل يعني إيمان يتولى ده تباب. تبي جاتن ويزدم. okay. سواء زاوية بمجمل زاوية سماينا برو فتارة سين بزات تباب بزات نجو سماينا برو فتارة مالس. لزان بسوزان وانا سرعتني أنا بركوا لهم كنا تقول يعني ولونا كروش عمان يندارونه يا من ده بدل كمان من ايه فانكشناليس سرعنا برني الكو عنده هني أي تناقر كونه غرانده من ده بدل الكو هني تناقر كون من ده بدل الكو لجو فأنت نو من ده potentially يا فطرته يا فتارينة بالبيت نو يا جوتش سرانا مالك سماين نامدر إخبار سيفتر برهان يهون على سيل يهوني ميلون نجيجر فتاري لنا لانشلم نو بوينتو أنشلم تانكيو شخصاً فتاري مننا يهون بلو يتناقر ودمو والدنو زاغا آب بسوني فتارو آب ميتناقر وبرسونو بس ما تم والد يهون بلو سيناقر داس أكشي آب يتناقر جن بنجوا ما كان ينت مالن ما عين فترة سيبال برجن دزي كاتو ما فرد مفتر عليهم بقالو so directly يسوس يهون بلو يتناقر آب والد سين نجار ده تأكل أبي يتناجر، ده برجو أم ما كينه. على ما تنبه فتره ببرجو سين، وال على يعني نيم فتر نجار يعني ي the act of creation مالتهم إن يفتر عينه تنجار، أب تناجر of course تناجر لا. جن بمعنى ما كينه تناجر، على ما تنبه فتره ببرجو أم ما كينه تناجر، على ما تنبه فتره ببرجو means برجو أم ما كينه تناجر يفتر. so لجو يهون بروسي فتر ده تأكل أبي يفتر. جن برجو ما كينيت لجو منهم ايجنت هالتكلم دايركت لو يفتره
ዳይሬክት በሌላ በመካከለኛ አይደለም የተናገረው በራሱ ነው የተናገረው አብ ግን በልጁ አማካኝነት ነው የፈጠረው ለዛ ነው በሱ ዘንድ ዋና ሰራተኛ ነበርኩ ነው ለምሳሌ 8 ላይ እብራውያን 1 2 ላይ አለማትን በፈጠረበት በልጁ ነው ማለት ነው ኦኬ ሙሉ እብራውያን መጽሐፍ በታይ ምዕራፍ 1 ዮሐንስ አንድም እንደዛ ነው የሚለው ቆላሲስ አንድም እንደዛ ነው የሚለው እብራውያን አንድም ብቻ ነው እሱ የጠቀሰው ጥቅስ ልጁ አለም ከመፈጠሩ ፊት እንደነበር ፈጣሪ እንደነበር አምላክ እንደነበር ማለት ቅድም በመጀመሪያው ማብራሪያ ላይ ያነሷቸውን ሐሳቦች በሙሉ እብራውያን አንድ ላይ እንመለከታለን አምላክነቱን እናያለን ቅድምናውን ዘላለማዊነቱን እንመለከታለን ፈጣሪነቱን እናያለን የባህሪ አንድነቱን ባይዘ እናያለን ከአብ ጋር ያለውን የባህሪ አንድነት እናያለን ምክንያቱም እብራውያን 1 ቁጥር 3 ላይ ምንድነው የሚለው እርሱም ይላል የባህሪው ትክክለኛ ምሳሌ ነው ማለት የባህሪው ትክክለኛ ምሳሌ ነው ምንስ የአብ የሆነ ባህሪ የወልድም ነው ማለት ነው ኢንፋክት ስለዚህ የባህሪው ትክክለኛ ምሳሌ ነው የሚለው ክፍል ላይ ትክክለኛ የሚለው የግሪክ ቃል ካራክተር ነው እና ምን ማለት ነው exact imprint exact representation ማለት ነው ማለትም ቁጭ ያኛው የሆነው ነገር ማለት ነው አንድ ነገር ካራክተር ነው ከተባለ identical ነው ማለት ነው ምንም ልዩነት የለም ያ የሆነው ነገር በሙሉ ነው ማለት ነው ሳሪ ማለት ካራክተር ኡፖስታሲዮስ የሚለው ቃል በዚህ በዕብራውያን ቁጥር 3 ላይ ባህሪ ነው የሚያመለክተው ኦፍ ኮርስ በሌላ ሌተር ክርስቲያን ደም በኋላ ባለው በክርስቲያን ቶት ውስጥ ኡፖስታሲዮስ ፐርሰን ነው የሚያመለክተው ነገር ግን ኡፖስታሲዮስ የሚለው ቃል በዕብራውያን 1:2 ታውድ ባህሪ ነው የሚያመለክተው ሶ የባህሪው ትክክለኛ ምሳሌ ነው አያንቻ ሶ አብ ባህሪ የሆነው ነገር በሙሉ ወልድ ነው ማለት ነው የባህሪ አንድነት አለ የባህሪው ትክክለኛ ምሳሌ ነው ከተባለ አብ ባህሪ የሆነው ነገር በሙሉ ወልድም ነው ማለት ነው አብ ባህሪ የሆነው ወልድ ያልሆነው ነገር የለም አብ ባህሪ የሆነው ወልድ ደግሞ ያልሆነው ነገር የለም ሶ ከዕብራውያን ቁጥር 3 የባህሪ አንድነቱን ምን እንመለከታለን የዕብራውያን መጽሐፍ አቀደማን ታማኒ እንዳለው ትሬጀር የተሞላበት መጽሐፍ ነው አምላክነቱ ቅድምናውን አለም ከመፈጠሩ በፊት እንደነበረ ፈጣሪነቱ ከአብ ጋር ያለውን ኢሴንሻል ዩኒቲ የባህሪ አንድነት ወይም ኮንሰብስታንሻሊቲ ያሳያል ሶ እንደ አንድ ስተት መምህር ዕብራውያን ምዕራፍ 1 በጣም ለነሱ ናይትሜር ነው የሚሆነው ምንም ለነሱ መልስ ወይ ነው ለነሱ ድጋፍ የሚሆን መጽሐፍ አይደለም ቀደም እንዳልኩት ነው አምላክ እየተባለ ፈጣሪ እየተባለ ያለው ዓለም ከመፈጠሩ በፊት ነበር እየተባለ ያለው ከአብ ጋር የአብ ባህሪ ትክክለኛ ምሳሌ እየተባለ ያለው በአብ ውስጥ ያለው አይደለም ራሱ ወልድ ነው ማለት በወልድ ውስጥ ያለው አይደለም ራሱ ወልድ ነው ሲጀመር ወልድ አብ የመጣበት ስጋ ነው የሚል ዶክትሪን ክርስትና ውስጥ የለም ሲጀመር ሲቀጥል ደግሞ ዳይሬክትሊ ወልዱ እንጂ አምላክ እየተባለ ያለው በልጁ ውስጥ ያለው ተብሎ ሰብጀክት ኦፍ እነዚህ ሰብጀክቶች አምላክ የሚባሉ ሰብጀክቱ ወልድ ከወልድ ውጭ አይደለም ራሱ ወልድ the subject is the son እንጂ not someone besides the son other than the son አይደለም so በዚህ ነው የሚታየው ማለት አንድ ነገር ብያችሁ ልጨርስ ድምጹን በትክክል ከሰማችሁት ባዚህ የሰው ይሆን ድምጽ በትክክል ከሰማችሁት ከክርስትና ጋር በጣም የሚመሳሰል ነገር ነው ያለው ምን አለ ልጁ አምላክ ነው አለ ቃል በቃል እነሱ ልጁ አምላክ ነው ብለው አያምኑ ከስተክለም በመጻፋቸው ልጅ አምላክ አይደለም ብለዋል ቃል በቃል ሷውን እሱ መደክለቶ ልጅ አምላክ ነው ይያለ ያለው በደም ስሙት ግን ነው ማለት ልጅ አምላክ ነው ሰማይና ምድርን የሰራ አምላክ ነው ይላል ልጅ ከስተክለ ግን ልጅ አምላክ አይደለም ብለዋል ከዛ ቀጥሎ ምን ይላል ልጅ አምላክ ነው ግን ለኛ ለኃጢአታችን መስዋዕት ሊሆን በስጋ ተገለጠ ይላል ተመልከቱ አብ የተገለጠበት ስጋ ነው አላለም ያው በኋላ ይለዋል ግን ያቺ ቦታ ላይ ልጅ ራሱ በስጋ ተገለጠ እንጂ መለኮት የተገለጠበት ስጋ ነው አይደለም ያለው አምላክ ነው በኋላ በስጋ ተገለጠ በደም ስሙ ድምጹ ምናልባት ተሳስቶት ነገር ይሆናልና ከክርስትና ጋር የሚመሳሰል ነገር ነው ያለው ምክንያቱም ቴክስቱን ሲያነበው ወልድ አምላክ ነው ወልድ ፈጣሪ ነው አላልን ጥብሶ ቴክስቱ የሚለውን ነገር ካለ በኋላ ነው ወዲያው ኢንተርፕሪት ያደረገው ከክርስትና ጋር የሚመሳሰል ነገር የተናገረው በኋላ ላይ ሲሄድ ነው የቀየረውና መላክ ፈልገው ይሄንን ቴክስቱን ሲያነቡት እና ኢሚዲየትሊ ቃሉ የሚለው ነገር ሲተረጉሙት ከክርስትና ጋር ይመሳሰላሉ ከክርስትና ጋር ይስማማሉ የራሳቸውን ዶክትሪን ያፈርሳሉ
በደም ድምጹ ሰሙት ከክርስትና ጋር የሚመሳሰል እንደው የሆነ ቦታ ላይ ምን ያለ ኃጢአታችን መስዋዕት ሊሆን በስጋ ተገለጠ ይላል። ማ ልጁ ልጁ በስጋ ተገለጠ ይላል። አብ በስጋ አብ የተገለጠበት ስጋ ነው አይደለም ያለው። ልጁ ራሱ በስጋ የተገለጠው የሰማይና የምድር ፈጣሪ አምላክ ነው ይላል። እና ይሄ ክርስቲያናዊ ትምህርት ነው እና ቴክስቱን አንብበው ኢሚዲየትሊ ቴክስቱ የሚለው ነገር ሲሉ ዶክትሪናቸውን ያፈርሳሉ። ቴክስቱ የሚለውን ሲሉ ዶክትሪናቸውን ያፈርሳሉ። ዳትስ አክቹዋሊ ዋይ ቴክስቱ የሚለውን ካሉ በኋላ ሚስ ኢንተርፕሬቴሽን ውስጥ መግባት ያለባቸው ማለት ነው። ግን እስቅድም እንዳልነው ዕብራውያን አንድ የእነሱን ዶክትሪን አይደግፍም፣ ትክክለኛ ክርስትና ትምህርት ያስተምራል እንጂ። ቴንክ ዩ። የዕብራውያን መልእክት ላይ ስለ ልጁ ያለንን መረዳት ወይንም ስለ ልጁ በትክክል ማሰብ የሚገባን ምንድን ነው የሚለው ነገር አይ ቲንክ ክሊር ነው የዕብራውያን መልእክት ላይ። ግን ከዚህ በኋላ ያለውን የሶስት ደቂቃ ሙሉ ላሰማችሁና እንደገና ደግሞ ሀሳብ እንሰጥበታለን ማለት ነው። በደንብ ስሙ። ኢየሱስ ሁሉ ነው፣ በሁሉ ነው። ኢየሱስ ክርስቶስ አብ ሲል አባቴ ሲል ሰማ። እኛ አብን አሳየንና ይበቃናል። ሉጋ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየህ አብን አይቷል። አብ በእኔ እንዳለ እኔም በአብ እንዳለ አድ ታምንም ምን አለ? ምዕራፍ ሁለት ቁጥር አስር ላይ ሚልክያስ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ስለዚህ ኢየሱስ አባት ከሆነ ኢየሱስ አምላክ ከሆነ ራሱ አንዱ አምላክ እግዚአብሔር ማለት ኢየሱስ። ለምን ለሁላችን አንድ አባት ያለን አንድ አምላክስ የፈጠረን አይደለም? የተወለደው ወንድ ልጅ ነው፣ በግዕዙ ወልድ የሚባለው ነው። ይሄው ልጅ የተባለው ግን ማን ነው አለው መጽሐፉ? አማኑኤል አለው። አማኑኤል ማለት ደግሞ ያ የማይታየው አምላክ ስጋ ለብሶ ከኛ ጋር ሆነ ማለት ነው። እዚህ ጋ ልጅ ነው፣ እዚህ ጋ እግዚአብሔር መሲሁ፣ እዚህ ጋ ልጅ ነው፣ እዚህ ጋ አብ ነው፣ እዚህ ጋ ልጅ ነው፣ እዚህ ጋ አምላክ ስሙ ኢየሱስ። ነገ በቅርብ ኢየሱስ ሲመጣ በመላእክት ታጅቦ ያን ጊዜ እግዚአብሔር አራት ነው፣ እግዚአብሔር ሁለት ነው፣ አብ የት አለ ብሎ ማንም አይጠይቅ። ደህና ብቅ ሲል እግዚአብሔር አብ እሱ እንደሆነ ያውቃል። ማንም ሰው ኢየሱስ አንተ መጣህ አባት የት አለ የሚለው የለም። ገና ብቅ ሲል አምላክና አብ እንደሆነ ያን ጊዜ ሰው ሁሉ ያውቃል። በመላእክት ታጅቦ ሲመጣ ሰማይ ምድር ሲንቀጠቀጥ አንድ ሰው አቤት አለ የሚል የለም። ገና ከሩቆ አቤት ነው ይላል ሁሉ። ዛሬ የካደው ጠቅላላ እንደው ወንድ የሆነ ማን ነው ያን ቀን አቤት አለ የሚለው? ስለዚህ ምን ይሆናል መሰላቸው? ይሄ ዛሬ አብ ነው ብሎ ያመነው ኢየሱስ ሲመጣ እንዳመንኩ ለካ ራሴ ነው ወይ ብሎ ከኢየሱስ ላይ ይጠመጠማል። ያኔ አሁን ያላመነው ግን አቤት አቤት አቤት፣ እኛ ሰው ነው ስንል፣ እኛ ወልድ ብቻ ነው ስንል ለካ ከስረናል። ዋይ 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 ይላል። ዛሬ ነው ማመን ለብኝ። አቤት ዛሬ ይህንን አምላክ ያመነ አንተ ሁሉ ነህ፣ ሁሉ ነህ፣ አብ አንተ ነህ፣ ወልድ አንተ ነህ፣ መንፈስ ቅዱስ አንተ ነህ ብሎ ዛሬ ያመነ ኢየሱስ የመጣ ቀን ይኸው መጣ። እንዳመን ነው መጣ። ከዚህ በኋላ ያለው እንትን አፒል ቱ ኢሞሽን ፋላሲ የሚለውን ነው። አክቹዋሊ ሳሚ እንደዛ ነው የሚባለው፣ አፒል ቱ ኢሞሽን ፋላሲ። ልክ ነኝ? እንትኑን ቃሉን ካልተሳሳትኩ እና ሁሌ ኮሚት የሚያደርጉት ነው፣ ሁሌ ኮሚት የሚደረገው ፋላሲ ነው። ሰምታችሁ ከሆነ ከዛም ከዚህም የተቀነጫጨቡ እና እንደው ከአንድ መስመር ያላለፉ ቴክስቶችን ገጣጥሞ ላይ ፐዝል የመስራት ነው እና ቴክስቶችን አውት ኦፍ ኮንቴክስት እንዲረዱ እንዲሁም ደግሞ እንደዛ በመረዳታቸው ምክንያት ወደፊት የሚገርም ነገር እንደሚጠብቃቸው እና እውነትም አንተ አብ ነህ እሱ ሲገለጥ ይላሉ፣ እኛ ደግሞ እናፍራለን። አሁን ምንም የረባ ሙግት አልቀረበም። ኦኬ፣ ካልተሳሳትኩ ወንጌላዊ ሰለሞን ከበደ ባይዞ፣ ይሄ ወንድም ይሄ ግለሰብ የቢሾፕ ደጉ ወንድም ነው ካልተሳሳትኩ። ሶ አሁን ፖይንቱ ጌታ ኢየሱስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ ደግሞ ይነግረናል። ጌታ ኢየሱስ አብ እንደሆነ ግን የትኛውን ቦታ አይናገርም።
ለምሳሌ ጌታ ኢየሱስ የእግዚአብሔር ልጅ እንደሆነ እና የእግዚአብሔር ልጅ በሆነው በእርሱ ደግሞ ማመን እንደሚገባን ይህ የእግዚአብሔር ልጅ የሆነው ኢየሱስ ከአብ ተልኮ ለእኛ ለኃጢአታችን ለመሞት እንደመጣ መጽሐፍ ቅዱስ ይነግረናል። ኦኬ በደብ ስሙኝ። ከእግዚአብሔር ከአብ ተልኮ ለኃጢአታችን ለመሞት የመጣ ማሰሰሪያ የሆነ እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ አንዱን ሙግት ከዚህ ውስጥ እንረዳ። ኦኬ ከዚህ ውስጥ አይ ነው አልተሳሳትኩም። ሰለሞን ከበደ ቢሾፕ ደጉ ከበደ ወንድም ነው። ኢስናር ግን እሱ አይደለም ፖይንቱ እሱ አይደለም። ከተሳሳትኩም ምንም ፖይንቱ ጋር ስለማይገናኝ ተውት ግን አልተሳሳትኩም። በደብ ስሙ። እኛ ሁላችን አንድ አባት ያለን አይደለንም ምን ይላል? ኦኬ እዚሁ ሐሳብ ላይ እኛ ሁላችን አንድ አባት አለን። ስለዚህ እኛ ለዛ አባት ምንድነን? ልጆች ነን አይደለ? አባት አለን። ለምሳሌ እኔ፣ ሳሚ፣ ሄለን እና እዚህ ከታች ኮሜንት ላይ ያላችሁ ሁላችሁም እኛ ሁላችን አንድ አባት ቢኖረን እኛ ሁላችን ለዛ አባት ምንድነን? ኦብቪስሊ ልጆች ነን። እርስ በርስስ ምንድነን? ወንድምናቶች ነን። አክቹአሊ ዚስ ኢዝ ሃው ክርስቲያኒቲ ዲፋይንድ አይደለ? እኛ ሁላችን ምኖች ነን ሲባል ወንድምናቶች ነን። ኦኬ ከዛ የእግዚአብሔር ልጆች ነን ይባላል። አሁን ኢፍ ዚስ ኢዝ ትሩ ይሄ እውነት ከሆነ ይሄንን ፕሪሚሲስ ጌታ ኢየሱስ አንዴ ወይ ሁለቴ ሳይሆን ኢንታይርሊ አዲስ ኪዳን ላይ የተናገራቸው ነገሮች ውስጥ አባቴ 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 ብሏል። እንግዲህ ምንም ሳይታለም የሚፈታው ነገር ምንድነው ሲባል ጌታ ኢየሱስ አብ ነው ወይንስ ወልድ ነው ሲባል ኦፍ ኮርስ እርሱ ምንድነው ልጅ ነው። ለምን ሲባል ጌታ ኢየሱስ አባቴ ማለቱ እርሱን ልጅ ያደርጋል። አንደኛው ነገር እርሱ ነው። ነገር ግን መጽሐፍ ቅዱስ ጌታ ኢየሱስ እግዚአብሔርን አባት እንዳለ ብቻ ሳይሆን አባትም ደግሞ ጌታ ኢየሱስ ልጄ ብሎታል። እንደዚህ አስቡ። ጌታ ኢየሱስ አብም ወልድም ከሆነ ጌታ ኢየሱስ አባቱ እያለ የሚጠራው ማንን ነው? ጌታ ኢየሱስ አብም ወልድም ከሆነ ጌታ ኢየሱስን ልጄ እያለ የሚጠራው ማን ነው? ለመሆኑ መጽሐፍ ቅዱስ ጌታ ኢየሱስን አብ ልጅ ያለበት ቦታ የለም? ኦፍ ኮርስ አለ። ማቴዎስ ወንጌል ምዕራፍ 3 ላይ ያሳያችሁ። ማቴዎስ ወንጌል ምዕራፍ 3 ላይ እንደዚህ ብሏል ጌታ ኢየሱስ፣ እነሆ ከሰማያት ድምጽ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለው። ተመልከቱ፣ ጌታ ኢየሱስን ልጄ እያለ ያለው ማን ነው? ኦ አብ ነው። እንደገና በማርቆስ የማርቆስ ወንጌል ምዕራፍ አይ ቲንክ 8 ላይ ኖ ምዕራፍ 9 ላይ እንደዚሁ በተመሳሳይ ደመና መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ ይላል። ጌታ ኢየሱስን እየመጣ የምወደው ልጄ በእርሱ ደስ የምሰኝበት ልጄ እያለ የሚናገረው ማን ነው ስንል እግዚአብሔር አብ ነው። እግዚአብሔር አብ ስለ ልጁ ይሄን ካለ ልጁም ደግሞ መልሶ አብን እንደሚወደው ከተናገረ አብና ወልድ ይዋደዳሉ ማለት ነው። ታዲያ እንዲህ ከሆነ ራሱ አብ ራሱ ወልድ እንዴት ሊሆን ይችላል? This is impossible. Impossible ብቻ ሳይሆን ስህተትም ነው። ጌታ ኢየሱስ ግልጽ የተናገረውን ነገር ላለመረዳት የመደባበቅ ጥረት ነው የሚባለው እዚህ ጋር ነው። ሳሚ ይቀጥል። ያው አፒል ቱ ኢሞሽን እንመለከታለን። እንደውም እዚህ ከስራ እንደ ትሩስ ዊል ፕሪፌር ያለው ነገር አለ። ምንድነው መጀመሪያ ያለውት ያው
ከሐሰተኛ ፕሪሚስ ተነሱ። ያን ፕሪሚስ ደግሞ በኢሞሽን ራፒድ ኢሞሽን ለመደገፍና ለፑል ለማድረግ ሞከሩ። አያ ይሄ ምንም የሚያስኬድ መንገድ አይደለም። ትክክለኛ መንገድ መጻፍ ጉድ ሳይማረም ሎጂካል አይደለም። አንደኛ ሁለተኛ ደግሞ አፒል ቱ ኢሞሽን በራሱ ፋላሲ ነው። ያኔ ምንም አሁን ለምሳሌ ሙስሊሞች በቃ ካላ በቀር አምላክ የለም ላኢላህ ኢላላ መሐመድ ረሱላላ ላ ሸሪከ ለሁ ምናምን እንደው የሆነ አንድ ኡስታዝ አለ everything in heaven above the seven heavens the israfil the malaika the kursi of allah all men all countries with their wealth with their knowledge with their weaponry everything all are dead except allah bro appeal to motion እያደረገ ነው ከዚህ ያለኝም እነሱ የሚሉት ነበር ገባ አሁን እሱ ይተከፈ appeal to motion የሚለው ነገር ላሳያችሁ ነው በጣም famous ኡስታዝ ነውና ኦፍ ኮርስ ነው የሚናገሩት ነገር ፍጹም አሰተ ነው ክርስቲያን አይደለም እና appeal to motion በራሱ የሚቀርበው ምጉት ወይም ደግሞ የሚቀርበው ትምህርት እውነተኝነት ማሳያ አይደለም ማረኛው እና ሱለ ምሳሌ የእግዚአብሔር ልጅ ዓለም ሳይፈጠር ከአብ ጋር የነበረው ከአብ ጋር አንድ ባህሪ ሆነው ቅድመ ዓለም ከአብ የተወለደው በአባቱ ቀኝ ኖረው በአባቱ ቀኝ ያረገው በስጋ መጣው እሱ ብለን ያለምንም ማስረጃ ላይ ያለምንም ነጥብ ማስረጃ መናወረው እስኪ ማንም ተቀም አይቀበለንም ምክንያቱም ያው አፒል ቱ ኢሞሽን ስለሆነ ማለት ነው። እኛ በማስረጃ ነው ዛሬ በተቻለን መጠን ማስረጃ እናቀርባለን። ኦፍ ኮርስ አሁን የምንላቸው ነገሮች ነው እንደት እንደሆነ እናቃለን ግን ማስረጃው ስላለ ነው። ከመጽሐፍ ቅዱስም ከቻርጅ ፋዘርስም እና አፒል ቱ ኢሞሽን ማረጉ በራሱ ተከክል አይደለም ወይ ደግሞ ነገሩ ጀስት ትምህርቱ ወይ ደግሞ ዶክትሪኑን እውነት አያደርገውም። እና ኦቨስ ሚዲያ ሁሉ ተሰለ ይተገልጿል አንድ አባት ያለናል አንድ አምላክ ሳልፈጠረንም ይላል። ሶ እዛ ቦታ ላይ እግዚአብሔር አብ አባት ተብሏል አምላክ ተብሏል እግዚአብሔር አብ ፈጥሮናል ኦቨስ እግዚአብሔር አብ አምላካችን ነው። ግን አሁን ጥያቄው አብ በማን አማካኝነት ነው የፈጠረን ነው ከርሱ ጋር በባህሪ አንድ በሆነ ልጅ አማካኝነት ነው ፈጠረን አለማት መፈጠረበት በልጁ ዕብራውያን 1:2 በርሱ ዘንድ ዋና ሰራተኛ ነበርኩ ምሳሌ 8:30 ሶ አብ ፈጥሮናል ኦፍ ኮርስ አብ ፈጥሮናል ምንም ያብ ፈጣሪነት ጥያቄ ምርኩብ ሳይገባ አብ ፈጣሪነት አብ ፈጣሪ ነው አብ ፈጣሪ ነው። ለዛ ነው ኤፌሶን 3 ላይ ሁሉን በፈጠረ በእግዚአብሔር የሚለው ሁሉን በፈጠረ በእግዚአብሔር አብ ፈጣሪ ነው። ግን በማን አማካኝነት ነው የፈጠረን ነው አሁን ጥያቄው በማን አማካኝነት ነው የፈጠረው ሰው ከርሱ ጋር በባህሪ አንድ በሆነው ዓለም ሳይፈጠር ከርሱ ጋር በነበረው ዮሐንስ 17:5 ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አክብረኝ በሱ ልጁ አማካኝነት የፈጠረው ሶ ፈጣሪነቱን ከአብም ከወልድ ማንደከር ምክንያቱም እኛን የፈጠረን አንዱ አምላክ አብ ወልድ መንፈስ ቅዱስ ነው። ሶ አብ ወልድ መንፈስ ቅዱስ ስለሆነ ፈጣሪነትን ከአብም ማንከደም ከወልድ ማንከደም ምክንያቱም ፈጣሪነት የአንዱ አምላክ የአንዱ መለኮት አትሪቢዩት ነው ወይንም ባህሪ ነው ግብረ ባህሪ ነው። ሶ አብ ፈጣሪ መሆኑን መጥቀስ ኢየሱስ አብ ነው ወይንም ድብዳቤ እሱ ማለት yes አብ እግዚአብሔር እንደሆነ ፈጣሪ እንደሆነ ያሳያል ወኩል ያሳያል ግን አብ ኢየሱስ ነው አብ ራሱ ክርስቶስ ነው ወይንም ድብዳቤ ግን አይደርስም። ኦኬ አንድ አባት አለን ተብሏል ኦፍ ኮርስ አዚ ጋር አንድ አባት አለን ተብሏል አባትነቱ ለኛ ለፍጡራን ነው። ሶ አብ አንዱ አባታችን ነው ግን አንዱ አባታችን የሆነው ከእንዴት ነው ከአብ ከልጁ ጋር በአንድነት ነው አይቷል ልጁ ለኛ የተለየ ሁለተኛ አባት አይደለም ልክ ልጁ ከኛ ከአብ የተለየ ሁለተኛ አምላክ እንዳለው ነው ሁሉ ለኛ ለፍጡራን አገና ኢየሱስ አምላክነቱ ለኛ ለፍጡራን ነው። ልጁ ኢየሱስ ከአብ የተለየ ሁለተኛ አምላክ እንዳለው ነው ሁሉ ከአብ የተለየ ሁለተኛ አባት አይደለም ለኛ ከአብ ጋር በአንድነት ነው አባታችን የሆነው። ልክ ከአብ ጋር በአንድነት አምላካችን እንደሆነ ሁሉ ከአብ ጋር በአንድነት አባታችን ይሄ ኦንቶሎጂካል ፕሮፐርቲ ነው አምላክነት ፈጣሪነት ጌትነት በእነዚህ ኦንቶሎጂካል ፕሮፐርቲዎች በሙሉ ዋነሳ አለ። ሃይፖስታቲክ ፕሮፐርቲ አይደለም አካሉን ብቻ የሚመለከት ባህሪ አይደለም አንዱን ባህሪ የሚመለከት አትሪቢዩት ነው ፕሮፐርቲ ነው ለፍጡራን አባት ነው ወይ ደግሞ ኢን ጀነራል ሴንስ ማለት ነው። ኦኬ
ማለት ምን ማለት ነው? በአንዱ መለኮት ውስጥ በአንዱ አምላክ ውስጥ ፍጡራን መለኮት ለፍጡር አባት በሚሆንበት መንገድ አይደለም። በአንዱ መለኮት ውስጥ በስላሴው ሳይሆን ክርስቲያናዊ ዶክትሪን ያስተማርኩ ያለሁት በአንዱ መለኮት ውስጥ አባት ብቻ ነው። ማለትም መለኮት ለፍጡራን አባት በሚሆንበት አውድ ሳይሆን በዛ በአንዱ መለኮት ውስጥ በአንዱ ባህሪ ውስጥ within the one substance አባት ብቻ ነው። አንዱ ፐርሰን ብቻ ነው አባት። ይወልዳባት አብ ማለት ነገር ግን ለኛ ፍጡር አባታችን አንዱ አምላክ ነው። አሁን ነው ፈስቀደው በአንድነት ሶ አባታችን ነው። አባታችን ሆነ ኮልድ ጋር በአንድነት ከልጁ ጋር በአንድነት ነው አባታችን ነው። ሶ የእግዚአብሔር ልጅ አባታችን ነው። ኦፍኮርስ አባታችን ነው፣ ግን ከአብ የተለየ ሁለተኛ አባት አይደለም። ከአብ ጋር በአንድነት ነው አባት የሆነው። ሶ ሚልኪያስ 2:10 ላይ አብ አንድ አባት መባሉ ኢየሱስ አብ ነው ለሚል ድምዳሜ አይደርስም። አብ አባታችን ነው፣ ያውም አንዱ አባታችን ነው። ግን አንዱ አባታችን የሆነ ከወልድ ጋር በአንድነት ነው። ከአንዱ መባሉ ወልድን የሚለይ አይደለም። ወልድን ይሄ ዲፈረንሺየት የሚያደርግ አይደለም። በዚህ ረገድ ወልድን ዲስቲንግዊሽ አያደርገውም ወይ ደግሞ ዲፈረንሺየት አያደርገውም፣ ሴቨር አያደርገውም፣ አይለየውም፣ አባትነቱን አይለየውም። ለዛ በአዲስ ኪዳን ለምሳሌ ማርቆስ 5 ላይ ስትመለከቱት ሴትዮዋን ልጄ ብሎ ይጠራታል ጌታ እንደሚፈሳ ልጄ ብሎ ይጠራታል። አባቷ ነው ማለት ነው። እንዴት አባቷ ሆነ? ከአብ ጋር በአንድነት አባቷ ስለሆነ ማለት ነው። ከአብ ጋር በአንድነት አባቷ ስለሆነ ኦኬ፣ እኔና አብ አንድ ነን ብሏል። በኃይል ከአብ ጋር አንድ ነው። ፊልጵስዩስ 2:7 መልክ የሚለው ሁሉ ያነሳዋለው ሞርፊ ነው፣ ባህሪ ማለት ነው። ሌክሲኮኖች ማሳየት ይቻላል። ሶ በአብ ባህሪ ስለነበር ሲኖር የነበረው ያም ባህሪ በተመለከተ ኦንቶሎጂካል ፕሮፐርቲዎቹን በተመለከተ በሁሉ ቦታ መገኘት፣ ሁሉም ማወቅ፣ ኃጢአትን ይቅር ማለት፣ ሙታንን ማስነሳት፣ አባት መሆን ለእኛ ለፍጡራን በእነዚህ ነገሮች በሙሉ ከአብ ጋር አንድ ነው። ሶ አብ አንዱ አባታችን ነው ወይ? ኦፍኮርስ አንዱ አባታችን ነው። ግን አንዱ አባታችን የሆነው ከወልድ ጋር በአንድነት ነው እንጂ ከወልድ ተለይቶ አይደለም። ኦኬ ሶ ሚልኪያስ 2:10 ላይ ወልድ ማቴ አብ አንድ አባት መባሉ ወልድ ራሱ አብ ኢየሱስን ነው ወደሚል ድምዳሜ አይደርስ በፍጹም አይደው እንጂ ልክ አምላክ መባሉም ያንን ነው የሚያመለው። አብ አንድ አምላክ ተብሏል። አዎ፣ ግን አንድ አምላክ የሆነው ከልጁ ጋር በአንድነት ነው። እኔና አብ አንድ ነን ብሎ ኦኬ፣ ስሜ በውስጡ ነው ብሎለታል። የባህሪ አንድነት አለ። ሶ የስም ስም እዚህ የሚለው ዘጋ ባህሪ ነው። ባስ ረቢዎቹ እንደዛ ነው የተረዱት። መጽሐፍ ቅዱስ የሚያስተምረው እንደዛ ነው። የስም አንድነት ያለ አብ አንዱ አምላክ የሆነው ከልጁ ጋር በአንድነት እንጂ ከልጁ ተነጥሎ አይደለም። ከልጁ ጋር በአንድነት ኢን ዩኒቲ ዊዝ ሂስ አንዱ አምላክ ነው እንጂ ራሱ ኢየሱስ ነው ወደሚል ድምዳሜ በፍጹም አይደርስም። ምክንያቱም ወልድ አምላክ መሆኑ ተገልጿል። ወልድ ዓለም ሳይፈጠር እንደነበር ተገልጿል። ወልድ ከአብ ጋር አንድ ባህሪ መሆኑ ተገልጿል። ሶ አብ አንዱ አምላክ ቢባል ከልጁ ጋር በአንድነት አንዱ አምላክ የሆነው እንጂ ተነጥሎ አይደለም። ሲ ሚልኪያስ 2:10 በፍጹም ኢየሱስ አብ ነው ወደሚል ድምዳሜ አያደርስም። ኢየሱስ አምላክ ነው፣ ኦፍኮርስ አምላክ ነው። ኢየሱስ አባት ነው፣ ኦፍኮርስ አባት ነው። ግን ራሱ አብን ስለሆነ አይደለም፣ ከአብ ጋር አንድ ስለሆነ ነው። ከአብ ጋር ኦፍ ዘ ሴም ኤሰንስ ስለሆነ ነው። ሶ ኦፍ ዘ ሴም ኤሰንስ ስለሆነ አምላክነቱ ከአብ ጋር በአንድነት ነው። አባትነቱ ለኛ ለፍጡራን በአንድነት ለኛ ከአብ ጋር በአንድነት አባታችን እንጂ ራሱ አብን ስለሆነ አይደለም። እና ይሄ ነገር በግልጽ ማየት ይቻላል። ኦኬ ኢየሱስ የእግዚአብሔር ልጅ ተባለ እንጂ ራሱ አብ ተብሎ አያውቅም። ኦኬ ኢሳይያስ 9:6 ነው የሚያነሱት። ኢሳይያስ 9:6 በራሱ ሴሽን እናየዋለን፣ ችግር የለም። አሁን ሶ ወደሱ መግባት ስለማያስፈልግ ነው እንጂ አንድም ቦታ ላይ ኢየሱስ አብ ነው ወደም የሚል ቃል የለም፣ ወይም ትምህርት የለም፣ ወይም ደግሞ አብ በስጋ ተገለጠ የሚል ትምህርት የለም፣ ወይም ደግሞ ወልድ ማለት አብ የመጣበት ስጋ ነው የሚል ትምህርት የለም። ኦኬ ሚልኪያስ 2:9 ወመትግማት የሚልኪያስ 2:10 ይሄን ዶክትሪን በፍጹም አያስተምርም። ቅድም እንዳልኳችሁ ኢየሱስ አምላክ ነው፣ ኦፍኮርስ አምላክ ነው። ኢየሱስ አባት ነው፣ ኦፍኮርስ አባት ነው። ለኛ ግን ራሱ አብን ስለሆነ አይደለም። አምላክነቱ ከአብ ጋር በአንድነት ነው፣ እኔና አብን አንድ ነን እንዳለው፣ አባትነቱም ለኛ ለፍጡራን ከአብ ጋር በአንድነት ነው እንጂ ራሱ አብን ስለሆነ አይደለም። በዚህ ነው የሚታየው። ታንክ ዩ።